ቤተሰቦች ምሳዬን ዛሬ ላዘጋጀ መጣሁት። እዚህ ላይ እንደምታዩት ቆንጆ በርገር በቤታችን ውስጥ ለልጆቻችን ለራሳችን ጤናማ የሆነ እንዴት እንደምናዘጋጅ ላሳያችሁ ነው የመጣሁት። ቆንጆ ነው፣ ጣዕሙንም ወደነው ነው ልጆችም እኛም የተመገብ ነው። ጤናማ ነው። ውጭ ገዝተን ማክዶናልድ ላይ የተለያዩ ቦታዎች ገዝተን ከምንመገበው ይልቅ በቤታችን ውስጥ የምናዘጋጀው በጣም ቆንጆና ጤናማ ነው። እንዴት እንደማዘጋጀው አሳያችኋለሁ። እዚህ ላይ ለዚህ የሚያስፈልጉኝን አቅርቤ ያለው እንደምታዩት የመጀመሪያው ስጋ ነው። ቀይ ስጋ አዘጋጅቻለሁ፣ ወይም የተፈጨ ለክትፎ የምንጠቀመው። እንደገና ደግሞ ቤታችን ከትፈን ቢሆን እዚህ ላይ እንደምታዩት ጋርሊክ ፓውደር እና ብላክ ፔፐር ፓውደር አለኝ። ስጋው ቀይ ስጋ እንዳልኳችሁ ይሄኛው ቅመም ነው፣ ቤት ማዘጋጀው ቅመም። እንቁላል፣ ሁለት እንቁላል አዘጋጅቻለሁ። እዚህ ላይ ሽንኩርት፣ የተከተፈ ሽንኩርት አለኝ፣ ደቆ የተከተፈ ሽንኩርት። እነዚህን በኋላ ነው የማደርጋቸው። መጀመሪያ ወደዚህኛው ወደ በርገሩ ስራ ነው የምንሄደው። እንቁላላችን እናደርጋለን፣ ሁለት እንቁላል። ያው እንደ ስጋው መጠን ይወሰናል፣ ያያይዝልናል። እንደገና የእንቁላልን ጥቅምም እዚሁ እናገኘዋለን ማለት ነው። ይሄኛው ጋርሊክ የነጭ ሽንኩርት ዱቄት ነው፣ እሱን አደርጋለሁ። ይሄኛው ቁንዶ በርበሬ ወይም ብላክ ፔፐር፣ እሱንም የሚበቃኝን ያክል ያው እንደ ተጠቃሚው። ይሄኛው ቅመም ነው፣ ቤቴ ውስጥ የማዘጋጀው ቅመም። እዚህም ትንሽ አደርግበታለሁ። እነዚህን አንድ ላይ አድርጌ ጨው ጨው ትንሽ ጨው አደርግበታለሁ እንዳይበዛብን። እነዚህ እንደዚህ ካደረግን በኋላ አንድ ላይ እንቀላቅለዋለን። ግላብ አድርጌ በእጅ ቀላቅለዋለሁ ማለት ነው። በደንብ እንደዚህ ልስስ አድርገን ትንሽ ለተወሰነ ጊዜ ብናቆየውም ቆንጆ ነው። አሁኑንም ብናደርገውም ምንም ችግር የለውም። በተለይ ቅመሙን እንቁላሉን ከማድረጋችን በፊት ቅመሙን አድርገን ብናቆየው ይመረጣል። ከዚህ በኋላ እንደዚህ በእጃችን እኔ የበርገር የሆነኝ ማዘጋጃ የሚሆነኝ ያለኝ ከሌላችሁ ግን እንደዚህ በእጃችሁ እያስተካከላችሁ ማስገባት መጥበስ ትችላላችሁ። እዚህ ላይ የምታዩት የምጠብስበትን ጥጃ አለው። ይሄ ቆንጆ ወፈር ያለች ናትኝ፣ ለመጠባበሻ ቆንጆ እቃ ናት። እሱን ተጠቅሜ ይሄኛው በርገር ለመጥበስ ወይም ለማዘጋጀት የምንጠቀምበት እቃ ነው። አስተካክሎ ቅርጽ ይዞ እንዲወጣልን በእጃችን ማድረግ ይቻላል። እኔ ስላለኝ ነው። ይሄ በእጃችሁ ማስተካከላችሁ ማድረግ ትችላላችሁ። ልኬን እንደዚህ እያደረግኩኝ ወፈር እንዲል ከፈለግኩ ስጋውን ሞላ አደርገዋለሁ። ሳሳ እንዲል ከፈለግኩ ደግሞ አነስ ማድረግ ነው። በዚህ እንደዚህ ስናደርገው ቅርጽ ያወጣልናል። ልክ ተያይዞ ቅርጹን ይዞ ይወጣልናል። ይሄው እንደምታዩት ማንኛውም ሱቅ ላይ የሚሸጥ ነው፣ የሚገዛ መግዛት ትችላላችሁ ከፈለጋችሁ። ይሄው ቅርጹን ይዞልን እንደዚህ ተስተካክሎ ወጥቷል። ከዚህ በኋላ እንደዚህ እናደርግና እችን ተለጠፈችውን እናነሳታለን። ይሄው እንደምታዩት ነው፣ ተያይዟል። እስከሚበስድልን ድረስ እያገለባበጥን የምንጠብስበት መጥበሻ በተለይ ወፈር ቢል መልካም ነው። ቶሎ እንዳይግለበልብ ውስጡ ሳይበስል እንዳያግለበልብብን በደንብ ያበስልልናል ማለት ነው። እሳቱን ቀነስ አድርገን ይሄኛው ሁለተኛው ነው። እንደዚህ ሁለተኛውንም በዚህ መልኩ እነዚህ እንደዚህ አድርጌ ያለው ይሄ ለልጆች ስለሆነ አሁን ያደረግኩት። ቃሪያ አላደረግኩበትም፣ ሽንኩርትም አላደረግኩበትም። ሌላኛውን ደግሞ ይሄኛውን የማደርገውን እዩኝ። ሁለት አይነት በቃሪያና በሽንኩርት ለማድረግ እዛ ያያችሁት ነጭ ሽንኩርት፣ ቀይ ሽንኩርትና ቃሪያ አለኝ። ይሄን መሀሉን እችኛዋ በዚችኛዋ እቃ ተጠቅሜ መሀሉን የስጋውን መሀል ከፈት አደርግና ውስጡ ላይ ነው ማድረግ የፈለግኩት። ውስጡ ላይ ሽንኩርቱን አድርጌ ከላይ ስጋ አደርግበትና ሸፈን እንዲል ከፈለግኩ ማለት ነው። ሌላኛው ደግሞ ሌላኛው መንገድ ከዚህ ቀጥሎ አሳያችኋለሁ። ልክ እንደዚህ የምንፈልገውን ያክል ሽንኩርትና ቃሪያ። ይሄ አሁን ለአዋቂ ቆንጆ ነው፣ በሽንኩርት በቃሪያ የሚፈልግ ለአዋቂ። ለልጆች ልጆች ብዙ ጊዜ ስለማይፈልጉት ያኛውን ለልጆች ነው የማደርገው። ይሄኛው ነጭ ሽንኩርት፣ ቃሪያና ቀይ ሽንኩርት ነው። እንደዚህ አድርገን እዚህ ላይ ስጋ እናደርግበታለን። ውስጡ ላይ ሽንኩርቱን ቃሪያውን ካደረግን በኋላ ስጋ ከላይ እንሸፍነዋለን ማለት ነው።
ልክኛውን ስጋ አድርገን ቅርጹን እንዲያወጣልን መጀመሪያ እንዳያችሁት እንደዛው አድርገዋለሁ። ይሄው እንደምታዩት እንደዚህ አድርጌ ለከበዚ እንደዚህ ስንጫነ ይያዝልናል። ቅርጹን ይዞልን ይወጣል ይስተካከለ ጥሩ ነው። ይሄው አሁን ይሄ ሽንኩርቱና ቃሪያው ውስጡ ላይ ያለ እንደዚህ አድርገን ለዋቂ ይሄ ቆንጆ ነው። ውጭ ላይ በዘይት ተጠብሰው በተለይ በዘይት የሚጠበስ ነገር ብዙ ጊዜ አይመከርም። ይሄ ግን ምንም አይነት ዘይት አላደረኩበትም እንዳያችሁት መጥበሻውም ጥሩ ስለሆነ እንደዚህ ያገላበጥኩኝ ቀስ አድርጌ አበስለዋለሁ። ለጤና ብዙ አይመከርም በዘይት ውስጥ ገብቶ የሚጠበሰው ውጭ ላይ ምን ገዛቸው ያው ጣሙ ቢጥምም ለጤና ግን ብዙ አይመከርም። በተለይ ለልጆቻችን ለራሳችንም ለሁላችንም ቢሆን ለጤናችን የሚበጀውን ነገር በቤታችን ማዘጋጀቱ ጥሩ ነው። ይሄኛው ደግሞ ሶስተኛው አይነት ቃሪያውንም ሽንኩርቱን የተከታተፉትን አንድ ላይ ስጋው ጋር እንደዚህ ሉስስ አድርገን እንደዚሁ እንደ ቀድሙ እንደ አደረግነው አድርገን ማስገባት መጥበስ ነው ማለት ነው። የመጀመሪያው ምንም ሽንኩርትና ቃሪያ አላደረኩበትም። ሁለተኛው ሽንኩርትና ቃሪያው ውስጥ ላይ አድርጌ ከላይም ከታችም በስጋ ሽፋፍኛ ነው ያደረኩት። ይሄኛው ሶስተኛው ደግሞ ከሽንኩርቱ እና ከቃሪያው ጋር በደንብ ሉስስ ብሎ አንድ ላይ የሚጠበሰው ያው ሶስተኛውንም በዚሁ መንገድ እንደዚሁ አድርገን ወደ መጥበሻችን እናደርጋለን ማለት ነው። ያኛውን እያገለባበጥኩ ጠብሳለሁ። ይሄው እንደምታዩት ነው። እንዳልኳችሁ ሳሳ እንዲልልን ከፈለግን ስጋውን ማሳነስ ነው፣ እቃው ላይ ስጋውን ማሳነስ ነው። ወፈር እንዲል ከፈለግን ደግሞ ስጋውን ጨመር ሞላ አድርገን እናደርገዋለን ማለት ነው። ይሄኛው ያኛው ቦታ እስከሚለቀድ ድረስ እንደዚህ አስቀምጠዋለሁ። ከዚህ በኋላ ይሄኛውን እያገለባበጥኩ አበስላለሁ። ሌሎችን ማዘጋጃቸውን ከዚህ ጋር የሚያስፈልጉትን ነገሮች እያዘገጃጀሁ ያሳያችኋለሁ እያንዳንዱን ማለት ነው። በዚህ አጋጣሚ ለቻናል አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ የኢትዮላል ቤተሰብ ሁኑ። የተለያዩ ስራዎች ስሰራ እንዲደርሳችሁ የደወል ምልክቷን ተጭናችሁ ኦል የሚለውን ምረጡ። ስራዬን ላይክ፣ ኮሜንት፣ ሸር ለምታደርጉልኝ ከልብ አመሰግናለሁ። ለምታበረታቱኝ አመሰግናለሁ። ለተመልካቾችም ለሁላችሁም ከልብ አመሰግናለሁ። ይሄው እንደዚህ እየበሰለልን ነው። አራተኛውንም አድርጌው በስሏል። ለዚህ ደግሞ ከጎኑ የሚሆነኝ ድንች ልጬ ከታትፌ ኦቨን ውስጥ አስገባዋለሁ። ይሄኛው እንደዚህ እየተገለባበጠ በዚህ መልኩ እየበሰለ ነው። ቀስ አድርገን እሳቱን ቀንስ አድርገን እንዳልኳችሁ እንዳይግለበለብና ውስጡ ሳይበስል ከላይ እንዳያርብን ከውስጡ ድረስ እንዲደርሰው እያገላበጥን ማብሰል አለብን። እሳቱን ቀነስ አድርጎ ማለት ነው። ድንችን አዘጋጃለሁ። ሌላውን ደግሞ ይዤ መልሳለሁ። ከዚህ በኋላ ይሄ በስሎልናል። ድንቹንም ኦቨን ውስጥ አስገብቸዋለሁ። ይሄኛውን አስተካክላለሁ። እንደዚህ ቆንጆ ሆኖ በስሏል። ያው መብሰሉን እንደዚህ ውሃውን የሚወጣው ውሃ አለ ከስጋው የሚወጣውን ውሃ እሱን ጭርስ እስከሚያደርግ ድረስ እያገላበጥን ማብሰል አለብን። ውሃው ወጣ ማለት እየበሰለ ነው። ውሃውን ከጨረሰ መብሰሉን ጨርሷል ማለት ነው። በደንብ በሰለልን ማለት ነው። ይሄ የምታዩት እንደዛ ነው። በዚህ መልኩ ይሄን ካበሰልሁ በኋላ ይሄኛውን የጠበስኩበትን ጥርግርግ አደርግና ዳቦውን እዛ ላይ አሞቀዋለሁ። ሞቅ ሞቅ አደርገዋለሁ። ይሄው ዳቦውን ይሄን ሞቅ ሞቅ አድርገዋለሁ። እዛችሁ ላይ ሰላጣዬን የሚያስፈልጉኝን ነገሮች አዘጋጅቻለሁ። በርገራችን እናዘጋጃለን ማለት ነው። በቤታችን ውስጥ ቆንጆ በርገር ጤናማ። አሁን እዚህ ላይ ምንም ዘይት ሳደርግ አላያችሁም። ቅባትነት የለውም፣ ጤናማ ነው። ይህን ሰላጣውን በቬኒገር ዘፍዘፍ ያጥቤ ነው ያቀረብኩት። ይህን ከቻፕ ልጆቹ ከፈለጉ ቲማቲም፣ ፒክልስ
እና ቀይ ሽንኩርት ነው እዚህ ላይ በከበከቡ ቆርጬ ያቀረብኩት። እንግዲህ ሁሉ ነገር ደርሷል። እንትን ዳቦን ሞቅሞቅ አድርጌ አምጥቼዋለሁ። ከዚህ በኋላ ያው አደራደሩ ሰላጣችን ያው እንደምንፈልገው እያደረግን የምንፈልገውን እየተጠቀም ማስተካከል ነው። ልጆቹ እንደሚፈልጉት እንደ ልጆቹ ፍላጎት የሚያደርጉትን ከቻፑን ካደረጉ እነሱ እያደረጉ የሚፈልጉትን እያደረጉ ይመገባሉ። ይሄን አስተካክለን እናቀርባለን ማለት ነው። ይሄው እንደምታዩት ነው። ማክዶናልድ ለሚኔ ነው የሚያስብለው። ያምራል በጣም ጣዕሙን በጣም ቆንጆ ነው። ሁላችንም ለልጆቻችን በቀላሉ እንደዚህ እያደረግን በመጥበሻ ላይ ጥበስ ጥበስ አድርገን ስጋ የተፈጨ ስጋ አልፎ አልፎ ውጭ የውጭ ምግብ ከምናበላቸው እንደዚህ ማዘጋጀቱ መልካም ነው ለጤናችንም ለጤናቸውም። ይሄኛው ያው እንዳሳየዋችሁ ቃሪያ ያለውን እና የሌለውን ነው እየለየሁ ያለሁት። ለልጆቹ ቃሪያ ያለውን አይፈልጉም፣ ለእኛ ቃሪያ ያለውን ሽንኩርት ያለውን ለማድረግ ይሄው ያምራል። በዚህ መልኩ እንግዲህ ሁሉንም እንደዚህ አዘጋጅቼ አቀርበዋለሁኝ። ሲያዩት ራሱ ለአይን ያምራል። ብሉ ብሉ ነው የሚያስብለው። ልጆችም እኛም ደስ ብሎን በፍቅር ነው የበላ ነው። ይሄው እንግዲህ እንደዚህ አድርጌ አሳምሬ ድንቹም ደርሷል። ድንቹም እንደዚህ ደርሷል። ድንቹን ኦቨን ውስጥ ነው የጠበስኩት፣ በዘይት አይደለም የጠበስኩት፣ በኦቨን ነው። ያው ብዙ ጊዜ የሚመከረው በዘይት ባይጠበስ ምግቦች ጥሩ ነው ነው የሚባለው። ያው አልፎ አልፎ እኔም እጠብሳለሁ፣ ነገር ግን ስንችል ብዙ ጊዜ እንደዚህ ብናዘጋጀው በኦቨን መግባት ያለበትን ኦቨን ውስጥ፣ በመጥበሻ ላይ በድስት ላይ መጥበስ ያለብንን በድስት ብንጠቀም መልካም ነው ለጤንነታችን። ጤናማ ምግብ ለመመገብ እንደዚህ ማድረጉ ቆንጆ ነው። ይኸው እንግዲህ ሻይን አቅርቤያለሁ። ማወራረጃው ሻይን እንግዲህ የዛሬው ስራ ይሄን ይመስላል። ልጆች አላዩኝም ሳዘጋጅ፣ እስኪ መተው የሚሉኝን እስከምሰማ ድረስ እንያቸው እንጠብቃቸው። አገራችን ኢትዮጵያን ሰላሟን ይመልስልን፣ ህዝባችን ይጠብቅልን። የምንሰማው ነገር ያሳቅቃል፣ ያስፈራል። በእውነት የሚያስደነግጥ ነገር ነው እየሰማን ያለ ነው። እግዚአብሔር እሱ ሰላም እንዲያምጣልን ነው፣ ሌላ ምንም ማለት አንችልም። እግዚአብሔር በምሕረቱ ይጎብኘን። በርቀት ሰራሽ ይሄኛ ይሄኛው ነው ያንተ ማባየ ቆንጆ ነው። ልጆችን ለማስደሰት ትንሽ ነገር ይበቃል። ይሄው ደስ አለ። ሄዱ ብላ